ጠቅላይ ሚኒስትር አብይ አህመድ ከአዲስ ዓለም አቀፍ የፋይናንስ ምምነት ጉባኤ ጎን ለጎን ከዓለም ባንክ ፕሬዝዳንትና ከዓለም አቀፉ የገንዘብ ተቋም ኃላፊ ጋር ተወያዩ። ከተለያዩ የፌደራል ተቋማት ከተውጣጡ የሥራ ኃላፊዎች የተዋቀረው የአፍሪካ ነጻ ንግድ ቀጠና ብሔራዊ አስተግባሪ ኮሚቴ በዛሬው ዕለት በይፋ ሥራ መጀመሩ ተገለጸ። የ2015 ዓመተ ምህረት የወጣቶች የክረምት በጎ ፈቃድና የአረንጓዴ አሻራ ማስጀመሪያ መርሃ ግብር በዛሬው ዕለት ተካሄደ። ወጣቶች በመርሃ ግብሩ ላይ እንዲሳተፉና በሀገሪቱ ለሚከሰቱ ተፈጥሯዊና ሰው ሰራሽ ችግሮች ምላሽ እንዲሰጡ ጥሪ ቀርቧል። ኢትዮ ኢንጂነሪንግ ግሩፕ በአመት 10,000 ትራክተሮችን ማምረት የሚያስችል ፋብሪካ ለመገንባት ከቻይና YTO ኩባንያ ጋር ተፈራረመ። የአዲስ አበባ ከተማ አስተዳደር የቤት ክራይ መጨመር እንደማይቻል ያሳለፈውን ውሳኔ በመተላለፍ የቤት ክራይ የተጨመረባቸው የከተማዋ ነዋሪዎች ቅሬታቸውን የሚያቀርቡበት አሰራር ይፋ አደረገ።